በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 81 በቅንፍ 82። እግዚአብሔር በአማልክት ማኅበር ቆመ፣ በአማልክት መካከል ይፈርዳል። እስከ መቼ ሐሰትን ትፈርዳላችሁ? እስከ መቼ ስለ ኃጢአተኞች ፊት ታደላላችሁ? ለድሆችና ለድሀ አደጎች ፍረዱ፣ ለችግረኛውና ለምስኪኑ ጽድቅ አድርጉ። ብቸኛውንና ችግረኛውን አድኑ፣ ከኃጢአተኞችም እጅ አስጥሏቸው። አያውቁም፣ አያስተውሉም፣ በጨለማ ውስጥ ይመላለሳሉ። የምድር መሠረቶች ሁሉ ተናወጡ። እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። ነገር ግን እንደ ሰው ትሞታላችሁ፣ ከአለቆችም እንዳንዱ ትወድቃላችሁ አልኩ። አቤቱ ተነስ፣ በምድር ላይ ፍረድ፣ አንተ አሕዛብን ሁሉ ትወርሳለህና። መዝሙር 82። አቤቱ እንዳንተ ማን ነው? አቤቱ ዝም አትበል፣ ቸልም አትበል። እነሆ ጠላቶችህ ጮኸዋልና፣ የሚጠሉህም ራሳቸውን አንስተዋልና። ሕዝብህን በምክር ሸነገሏቸው፣ በቅዱሳንህም ላይ ተማከሩ። ኑ ከሕዝብ እናጥፋቸው፣ ደግሞም የእስራኤል ስም አይታሰብ አሉ። አንድ ሆነው በአንተ ላይ ተማከሩ፣ በአንተ ላይ ቃል ኪዳን አደረጉ። የኤዶማውያን ድንኳኖች፣ እስማኤላውያንም፣ ሞአብም፣ አጋራውያንም፣ ጌባል፣ አሞንም፣ አማሌቅም፣ ፍልስጤማውያንም ከጢሮስ ሰዎች ጋር፣ አሶርም ከእነርሱ ጋር ተባበረ። ለሎጥ ልጆችም ረዳት ሆኗቸው፣ እንደ ምድያምና እንደ ሲሳራ፣ በቂሶንም ወንዝ እንደ ኢያቢስ አድርግባቸው። በአይንዶር ጠፉ፣ እንደ ምድርም ጉድፍ ሆኑ። አለቆቻቸውን እንደ ሄሬብና እንደ ዜብ፣ ታላላቆቻቸውንም እንደ ዛብሄልና እንደ ሰልማና አድርጋቸው። የእግዚአብሔርን መሠዊያ እንወርሳለን የሚሉትን አምላኬ ሆይ እንደ ትቢያ፣ በነፋስ ፊትም እንደ ገለባ አድርጋቸው። እሳትና ዱርን እሳት ዱርን እንደሚያቃጥል ነበልባልም ተራሮችን እንደሚያነድ እንዲሁ በቁጣ አሳዳቸው፣ በመቅሰፍትም አስደንግጣቸው። ፊታቸውን እፍረት ሙላው። አቤቱ ስምህን ይፈልጋሉ፣ ይፈሩ፣ ለዘላለሙም ይታወኩ፣ ይጎስቁሉ፣ ይጥፉም። ስምህም እግዚአብሔር እንደሆነ በምድር ሁሉ ላይም አንተ ብቻ ልዑል እንደሆንክ ይወቁ። መዝሙር 83። የሰራዊት አምላክ ሆይ ማደሪያዎችህ እንደምን የተወደዱ ናቸው! ነፍሴ የእግዚአብሔርን አደባባዮች ትወዳለች ትናፍቅማለች። ልቤም ሥጋዬም በሕያው አምላክ ደስ ተሰኘ። ወፍ ለእርሷ ቤትን አገኘች፣ ዋኖስም ጫጩቶቿን የምታኖርበት ቤት አገኘች። የሰራዊት አምላክ ንጉሴም አምላኬም ሆይ እርሱ መሠዊያህ ነው። በቤትህ የሚኖሩ ሁሉ የተመሰገኑ ናቸው፣ ለዓለምና ለዘላለም ያመሰግኑሃል። አቤቱ እርዳታው ካንተ ዘንድ ይሆነለት፣ በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። በልቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና፣ ከኃይል ወደ ኃይል ይሄዳሉ። የአማልክት አምላክ በጽዮን ይታያል። የሰራዊት አምላክ አቤቱ ጸሎቴን ስማ፣ የያዕቆብ አምላክ ሆይ አድምጥ። አቤቱ መታመናችንን እይልን፣ ወደ ቀባሁን ፊት ተመልከት። ከአእላፍ ይልቅ በአደባባዮችህ አንዲት ቀን ትሻላለች። በሀጣን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ። እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ሞገስንና ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። የሰራዊት አምላክ ሆይ በአንተ የታመነ ሰው ምስጉን ነው። መዝሙር 84። አቤቱ ለምድርህ ሞገስን አደረግክ፣ የያዕቆብንም ምርኮ መለስክ። የሕዝብህን ኃጢአት አስቀረህ፣ አበሳቸውንም ሁሉ ከደንክ፣ መዓትህንም ሁሉ አስወገድክ። ከቁጣ መቅሰፍ ተመለስክ። የመድኃኒታችን አምላክ ሆይ መልሰን፣ ቁጣህንም ከእኛ መልስ። በውኑ ለዘላለም ትቆጣናለህን? ቁጣህንስ ለልጅ ልጅ ታስረዝማለህን? አቤቱ ትመለሳለህ፣ ታድነንማለህ፣ ሕዝብም ባንተ ደስ ይላቸዋል። አቤቱ ምሕረትህን አሳየን፣ አቤቱ መድኃኒትህንም ስጠን። እግዚአብሔር አምላክ የሚናገረውን እሰማለሁ፣ ሰላምን ለሕዝቡና ለቅዱሳኑ፣ ልባቸውንም ወደ እርሱ ለሚመልሱ ይናገራልና። ነገር ግን ክብር በምድራችን ያድር ዘንድ ማዳኑ ለሚፈሩት ቅርብ ነው። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። እውነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች። እግዚአብሔርም በጎ ነገርን ይሰጣል፣ ምድራችንም ፍሬዋን ትሰጣለች። ጽድቅ በፊቱ ይሄዳል፣ ፍለጋውንም በመንገድ ውስጥ ያኖራል። መዝሙር 85። አቤቱ ጆሮህን ወደ እኔ አዘንብል፣ አድምጠኝም፣ ችግረኛና ምስኪን ነኝና። ቅዱስ ነኝና ነፍሴን ጠብቅ። አምላክ ሆይ አንተን የታመነውን ባሪያህን አድነው። አቤቱ ቀኑን ሁሉ ወደ አንተ ጮኋለሁና ማረኝ፣ የባሪያህን ነፍስ ደስ አሰኛት። አቤቱ ነፍሴን ወደ አንተ አነሳለሁና፣
አቤቱ አንተ ማህሪና ይቅርብ አይነህና ምህረትህም ለሚጠሩት ሁሉ ብዙ ነውና አቤቱ ጸሎቴን አድምጥ የልመናዬንም ድምጽ ስማ ተመልስልኛልህና በመከራዬ ቀን ወደ አንተ ጠራለሁ አቤቱ ከአማልክት የሚመስልህ የለም እንደ ሥራህም ያለ የለም ያደረካቸው አሕዛብ ሁሉ ይመጣሉ አቤቱ በፊትህም ይሰግዳሉ ስምህንም ያከብራሉ አቤቱ ድንቅ የምታደርግ አንተ ታላቅ ነህና አንተም ብቻ አንተ ታላቅ አምላክ ነህና አቤቱ መንገድህን ምራኝ በእውነትህም ይሄዳለሁ ስምህን ለመፍራት ልቤ ደስ ይለዋል አቤቱ አምላኬ ሆይ በልቤ ሁሉ አመሰግናለሁ ለዘላለም ስምህን አከብራለሁ ምህረትህ በእኔ ላይ ታላቅ ናትና ነፍሴንም ከታችኛይቱ ሲኦል አድነሃታልና አቤቱ አመጸኞች በእኔ ላይ ተነስተዋል የክፎችም ማህበር ነፍሴን ፈለጓት በፊታቸው ማላደረጉህም አቤቱ አንተ ማህሪና እሩሩ አምላክ ነህ ማአትህ የራቀ ምረትህም እውነትህም የበዛ ወደኔ ተመልከት ማረኝም ለባሪያ ኃይልህን ስጥ የሴት ባሪያህንም ልጅ አድን ምልክትንም ለመልካም ከኔ ጋር አድርግ የሚጠሉኝ ይዩ ይፈሩም አቤቱ አንተ ረድተኸኛልና አጽንተኸኛልምና መዝሙር 86 መሰረቶቹ በተቀደሱ ተራሮች ናቸው ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል የእግዚአብሔር ከተማ ሆይ ባንቺ ተከበረ ነገር ይባላል የሚያቆኝን ራብንና ባቢሎንን አሰባቸዋለሁ እነሆ ፍልስጤማውያን ጢሮስም የኢትዮጵያም ህዝብ እነዚህ በዚያ ተወለዱ ሰው እናታችን ጽዮን ይላል በውስጧም ሰው ተወለደ እርሱ ራሱም ልዑል መሰረታት እግዚአብሔር ለህዝቡ በውስጧም ለተወለዱት አለቆቿ በመጽሐፍ ይነግራቸዋል ባንቺ የሚኖር ሁሉ ደስ እንደሚላቸው ይነግራቸዋል መዝሙር 87 አቤቱ የመዳኒቴ አምላክ በቀንና በሌሊት በፊትህ ጮኩ ጸሎቴ ወደ ፊትህ ትግባ ጆሮህንም ወደ ጮህቴ አዘንብል ነፍሴ መከራን ጠግባለችና ህይወቴም ወደ ሲኦል ቀርባለችና ወደ ጉድጓድ ከሚወርዱ ጋር ተቆጠርኩ ረዳትም እንደሌለው ሰው ሆንኩ ለዘላለም እንደማታስባቸው እንደ ተገደሉና በመቃብር ውስጥ እንደ ተጣሉ በሙታን ውስጥ እንዳሉ የተጣልኩ ሆንኩ እነርሱም ከእጅ ተለዩ በጨለማና በሞት ጥላ ውስጥ በታችኛው ጉድጓድ አስቀመጥከኝ በእኔ ላይ ቁጣ ጸና መቅሰፍትህን ሁሉ በእኔ ላይ አመጣህ የሚያቆኝን ከኔ አራክ በእነርሱ ዘንድ ርኩስ አደረከኝ ያዙኝ መውጫም የለኝም አይኖቼም በመከራ ፈዘዙ አቤቱ ሁልጊዜ ወደ አንተ ጮኩ እጆቼንም ወደ አንተ ዘረጋሁ በውኑ ለሙታን ታምራት ታደርጋለህን የሞቱትስ ተነስተው ያመሰግኑሃልን በመቃብርስ ውስጥ ቸርነትህን እውነትህንስ በጥፋት ስፍራ ይናገራሉን ታምራትህ በጨለማ ጽድቅህም በመርሳት ምድር ትታወቃለችን አቤቱ እኔ ግን ወደ አንተ ጮኩ በጧት ጸሎቴ ወደ ፊትህ ትደርሳለች አቤቱ ነፍሴን ለምን ትጠላለህ ፊትህንስ ከኔ ለምን ትሰውራለህ እኔ ከታናሽነቴ ችግረኛ ለሞትም የቀረብኩ ነኝ ከፍ ከፍ ካልኩ በኋላ ግን ተዋረድኩ ተናኩም መቅሰፍትህ በላይ አለፈ ግርማህም አስደነገጠኝ ሁልጊዜ እንደ ውሻ ከበቡኝ በአንድነትም ያዙኝ ወዳጄንና ባልንጀራዬን ዘመዶቼንም ከመከራ የተነሳ ከኔ አራክ መዝሙር 88 አቤቱ ምህረትህን ለዘላለም ዘምራለሁ እውነትህንም በአፌ ለልጅ ልጅ እናገራለሁ እንዲህ ብለሃልና ምህረት ለዘላለም ይመሰረታል እውነትህም በሰማይ ይጸናል ከመረጥኩት ጋር ቃል ኪዳኔን አደረግኩ ለባሪያዬም ለዳዊት ማልኩ ዘርህን ለዘላለም አዘጋጃለሁ ዙፋንህንም ለልጅ ልጅ መሰረታለሁ አቤቱ ሰማያት ታምራትህን እውነትህንም ደግሞ በቅዱሳን ማህበር ያመሰግናሉ እግዚአብሔርን በሰማይ የሚተካከለው ማን ነው ከአማልክትስ ልጆች እግዚአብሔርን ማን ይመስለዋል በቅዱሳን ምክር እግዚአብሔር ክቡር ነው በዙሪያው ባሉት ሁሉ ላይ ታላቅና ግሩም ነው አቤቱ የሰራዊት አምላክ አንተ እንዳንተ ያለ ማን ነው አቤቱ አንተ ብርቱ ነህ እውነትህም ይከብሃል የባህርን ኃይል አንተ ትገዛለህ የሞገዱንም መናወጥ አንተ ዝም ታሰኘዋለህ አንተ ረአብን እንደ ተገደለ አዋረድከው በኃይልህም ክንድ ጠላቶችን በተንካቸው ሰማያት ያንተ ናቸው ምድርም ያንተ ናት ዓለምንና ሞላውም አንተ መረጥክ ሰሜንንና ደቡብን አንተ መረጥክ ታቦርና አርሞንኤም በስምህ ደስ ይላቸዋል ክንድህ ከኃይል ጋር ነው እጅህ በረታች ቀኝህም ከፍ ከፍ አለች የዙፋንህ መሰረት ጽድቅና ፍርድ ነው ምህረትና እውነት በፊትህ ይሄዳሉ እልልታ የሚያውቅ ህዝብ ምስጉን ነው አቤቱ በፊትህ ብርሃን ይሄዳሉ በስምህ ቀኑን ሁሉ ደስ ይላቸዋል በጽድቅህም ከፍ ከፍ ይላሉ
የኃይላቸው ትምክህት አንተ ነህና በሞገስህም ቀንዳችን ከፍ ከፍ ይላልና ረድኤታችን ከእግዚአብሔር ከንጉሳችንም ከእስራኤል ቅዱስ ነውና በዚያ ጊዜ ለልጆችህ በራእይ ተናገርክ፣ እንዲህም አልክ፣ ረድኤቴን በኃይል ላይ አኖርኩ፣ ከሕዝቤ የተመረጠውን ከፍ ከፍ አደረግኩ፣ ባሪያዬን ዳዊትን አገኘሁት፣ ቅዱስ ዘይትም ቀባሁት፣ እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅም መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም ማዋረዳቸዋለሁ። እውነቴና ምሕረቴም ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። እጁን በባህር ላይ ቀኙንም በወንዞች ላይ አኖራለሁ። እርሱ አባቴ አንተ ነህ፣ አምላኬ የመድኃኒቴ መጠጊያ ይላል። እኔም ደግሞ በኩሬ አደርገዋለሁ፣ ከምድር ነገሥታትም ከፍ ይላል። ለዘላለም ምሕረቴን ለእርሱ ጠብቃለሁ፣ ኪዳኔም በእርሱ ዘንድ የታመነ ነው። ዘሩንም ለዓለምና ለዘላለም ዙፋኑንም እንደ ሰማይ ዘመን አደርጋለሁ። ልጆቹ ግን ሕጌን ቢተዉ በፍርዴም ባይሄዱ ሥርዓቴንም ቢያረክሱ ትእዛዜንም ባይጠብቁ ኃጢአታቸውን በበትር በደላቸውንም በመቅሰፍት ጐበኛታለሁ። ምሕረቴን ግን ከእርሱ አላርቅም፣ በእውነቴም አልበድልም፣ ኪዳኔንም አላረክስም፣ ከከንፈሬ የሚወጣውን አልለውጥም። ዳዊትን እንዳልዋሸው አንድ ጊዜ በቅዱስነቴ ማልኩ። ዘሩ ለዘላለም ዙፋኑም በፊቴ እንደ ፀሐይ ይኖራል፣ ለዘላለም እንደ ጨረቃ ይጸናል። ምስክርነቱ በሰማይ እየታመነ ነው። አንተ ግን ናቅኸው ጣልከውም፣ የቀባኸውንም ጣልከው፣ የባሪያህንም ኪዳን አፈረስክ፣ መቅደሱንም በምድር አረከስክ። ቅጥሩን ሁሉ ጣልክ፣ አምባዎቹንም አጠፋ፣ መንገድ አላፊም ሁሉ ተናጠቀው፣ ለጎረቤቶቹም ስድብ ሆነ። የጠላቶቹንም ቀኝ ከፍ ከፍ አደረግክ፣ ጠላቶቹንም ሁሉ ደስ አሰኘህ። የሰይፉንም ረዴት መለስክ፣ በሰልፍም ውስጥ አልደገፍከውም። ከንጽህናውም ሻርከው፣ ዙፋኑንም በምድር ጣልክ፣ የዙፋኑንም ዘመን አሳነስክ፣ በእፍረትም ሸፈንከው። አቤቱ እስከ መቼ ለዘላለም ፊትህን ትመልሳለህ? እስከ መቼ ቁጣ እንደ እሳት ይነዳል? ችሎታዬ ምን እንደሆነ አስብ። በውኑ የሰውን ልጅ ሁሉ ለከንቱ ፈጠርከውን? ሕያው ሆኖ የሚኖር ሞትንስ የማያይ ማን ነው? ነፍሱንስ ከሲኦል እጅ የሚያድን ማን ነው? ለዳዊት በእውነት የማልክ አቤቱ የቀድሞ ምሕረትህ ወዴት ነው? አቤቱ የባሪያዎችህን ስድብ በብብቴ ብዙ አሕዛብን የተቀበልኩትን አቤቱ ጠላቶች የሰደቡትን የቀባኸውን ዘመን የሰደቡትን አስብ። እግዚአብሔር ለዘላለም ይባረክ። ይሁን ይሁን። መዝሙር 89። አቤቱ አንተ ለትውልድ ሁሉ መጠጊያ ሆንክልን። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። ሰውን ወደ ሐሳር አትመልስም። የሰው ልጆች ሆይ ተመለሱ ትላለህ። ሺህ ዓመት በፊትህ እንዳለፈች እንደ ትላንት ቀን እንደ ሌሊትም ትጋት ነውና። ዘመኖች የተናቁ ይሆናሉ፣ በማለዳም እንደ ሳር ያልፋል። ማልዶ ያብባል ያልፋልም፣ በሰርክም ጠውልጎና ደርቆ ይወድቃል። እኛ በቁጣህ አልቀናልና በመዓትህም ደንግጠናልና። የተሰወረውን ኃጢአታችንን በፊትህ ብርሃን በደላችንንም በፊትህ አስቀመጥክ። ዘመናችን ሁሉ አልፏልና እኛም በመዓትህ አልቀናልና። ዘመኖቻችንም እንደ ሸረሪድር ይሆናሉ። የዘመኖቻችንም ዕድሜ 70 ዓመት ቢበረታም 80 ዓመት ነው፣ ቢበዛ ግን ድካምና መከራ ነው። ከእኛ ቶሎ ያልፋልና እኛም እንገሰጻለንና። የቁጣህን ጽናት ማን ያውቃል? ከቁጣህ ግርማ የተነሳ አለቁ። በልብ ጥበብን እንድንማር ቀኝህን እንዲህ አስታውቀን። አቤቱ ተመለስ፣ እስከ መቼስ ነው? ስለ ባሪያዎችህም ተሟገት። በማለዳ ምሕረትህን እንጠግባለን፣ በዘመናችን ሁሉ ደስ ይለናል፣ ሐሴትም እናደርጋለን። መከራ ባሳየህን ዘመን ፈንታ፣ ክፉንም ባየንባቸው ዘመኖች ፋንታ ደስ ይለናል። ባሪያዎችህንና ሥራህን እይ፣ ልጆቻቸውንም ምራ። የአምላካችን የእግዚአብሔር ብርሃን በላያችን ይሁን፣ የእጆቻችንንም ሥራ በላያችን አቅና። መዝሙር 90። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10 ሺህ ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖች ብቻ ትመለከታለህ፣ የኃጣንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግ።
ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህንም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል እመልስለትም አለው፣ በመከራውም ጊዜ ከእርሱ ጋር ሆናለሁ። አድነዋለሁ አከብረውም አለው፣ ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ማኅደረ ተዋሕዶ